እየተመለከትን ያለነው የምራፍ 1ን 3ኛው ክፍል ሲሆን በዚህ በምራፍ 1 3ኛው ክፍል ውስጥ ሐዋርያ ጳውሎስ የሚነግረን በአጠቃላይ መሰረታዊ ሐሳብ ምንድነው ብላችሁ ስትጠይቁ አሕዛብ በጠቅላላ እንደበደሉ ነው። በተለይ ደግሞ የሮሜ መልእክት ዋንኛ ሐሳብ ጽድቅ ነው። ነገር ግን ሐዋርያ ጳውሎስ ይሄንን የእግዚአብሔር ማዳን ለአሕዛብ፣ የእግዚአብሔር ማዳን ለግሪካዊ፣ የእግዚአብሔር ማዳን ለጠቢብ፣ ለሚያስተውልና ለማያስተውል ሁሉ የሆነውን የእግዚአብሔርን ፕሮግራም በተመለከተ ማውራት ሲጀምር ሐዋርያ ጳውሎስ ምንድነው የሚለን? በሚያስደንቃችሁ ሁኔታ የእግዚአብሔር ወንጌል ለሁሉ ሰው፣ ለአይሁዳዊ፣ ለግሪክ ሰው፣ ለተማረ፣ ላልተማረ፣ ለጠቢብ፣ ለማያስተውልና ለሚያስተውል፣ ለሁሉ የእግዚአብሔር ኃይል ለማዳን እንደሆነና ማንም ሰው በእምነት በኩል በሆነ የጸጋ መቀበል የዘላለም ሕይወትን ሊቀበልና ሊድን እንደሚችል ይነግረናል። ባጭር አማርኛ ዋናው የሮሜ መልእክት ጭብጥ ሐሳብ ጽድቅ ነው። የጽድቅን ከፍታ፣ የጽድቅን በረከት፣ የጽድቅን እውነት፣ በክርስቶስ ኢየሱስ አማኞች የሚያገኙትን የጽድቅ ሕይወት ከመናገሩ በፊት በሚያስደንቅ ሁኔታ ሰዎች የገቡበትን የኃጢአት ጉድጓድ ይናገርና እግዚአብሔር ሰዎችን ከዛ ጉድጓድ ለማውጣት የተጠቀመበትን መንገድና የገለጠውን ቸርነት ነው ጳውሎስ በምዕራፍ አንዱ የሮሜ መልእክቱ ላይ የሚናገሩ። ወዳጆቼ ሩቅ እንደሚሄድ 16 ምዕራፎች ከጳውሎስ ጋር እንደሚጓዘው በትክክል እያደመጣችሁ እቤታችሁም እያጠናችሁ ከሆነ የሮሜ መልእክት የምትከታተሉት እንዴት እንዳለ የገጠር ገበያ ቀስ እያለ የሚደራ ነገር ግን ደግሞ በአንድ ጊዜ የሚያስደነግጣችሁን የሰው የአወዳደቅ የሰው አዘቅት ውስጥ የመግባትን ጉዳይ በሚያስደንቅ ፍጥነትና ቅልጥፍና ሐዋርያ ጳውሎስ በምዕራፍ 1 ከቁጥር 18 ጀምሮ እስከ 32 ድረስ ይነግራቸዋል ለሮሜ ሰዎች። እንደነገርኳችሁ የሮሜ መልእክት ዋንኛ ሐሳብ ጽድቅ ቢሆንም የመጽሐፉ ወይም የመልእክቱ አደረጃጀት የምትጽፉ ሰዎች ካላችሁ ፍርድና ሕግ ወይም ሕግና ፍርድ ከዛ ጸጋና ደህንነት አርጎ ያስቀምጥላችኋል። በመጀመሪያው የሮሜ መጽሐፍ ምዕራፍ 1 ከቁጥር 18 እስከ 32 ድረስ የሚያወራው የእግዚአብሔርን ፍርድ የእግዚአብሔርን ሕግ ከተናገረ በኋላ ነው። እንግዲህ በቀጣዮቹ ምዕራፎች ደግሞ በሚያስደንቃችሁ ሁኔታ የተገለጠውን የእግዚአብሔርን ጸጋና ደህንነት ለሮሜ ሰዎች ያብራራላችኋል። በተለይ ደግሞ ከዚህ በፊት ያልነበረኝ ምልከታና አሁን ግን ያገኘሁት መረዳት ምንድን ነው ብላችሁ ብትጠይቁ ሐዋርያ ጳውሎስ በሮሜ መጽሐፍ ምዕራፍ 1 ከቁጥር 18 እስከ 32 በዋነኛነት የሚያወራው አሕዛብ የሚባሉት በኃጢአት የወደቁ ሰዎች እንደነበሩ ነው የሚያወራው። ይህንን የሮሜ መጽሐፍ ምዕራፍ 1 ከቁጥር 18 እስከ 32 ያለውን ሐሳብ የተመለከቱ አይሁዶች እሰየው ብለው ፈገግ ብለው ልክ እዚህ ጉባኤ ውስጥ አንዳንድ ትምህርት ስናስተምር ለእንትና ነው ተባብላችሁ ጎን ለጎን በልባችሁም በመልክ በፈገግታችሁ እንደምትተሳሰቡት እንደዛ የሐዋርያ ጳውሎስን የሮሜ መልእክት ምዕራፍ 1 ከቁጥር 18 እስከ 32 ድረስ የሮማ አማኞች ሲያነቡት ይሄ ጉዳይ ላልተገረዘ ለዛ አረማዊ ነው፣ ለዛ ግሪካዊ ነው፣ ለዛ አሕዛብ ነው ብለው ሲያበቁ ምዕራፍ 2 ላይ አንተ በዛኛው ላይ የምትፈርድ አንተ ራስህ ከሱ የተለየ አይደለም ብሎ ሁለቱንም ልክ ያስገባቸዋል። ጌታ ይባርከው። ጳውሎስ ወደዋለው። ጳውሎስ በጣም ነው ደስ የሚለኝ። ስለዚህ ምንድነው ላወራላችሁ የፈለግኩት ነገር ብላችሁ ከጠየቃችሁኝ በዋነኛው የሮሜ መልእክት አደረጃጀቱን ካያችሁት ልክ ይሄ ቤት ሲሰራ በቁፋሮ ቆፍረ ነው በመሰረታዊ ደረጃ ውሃ ልክ በግንባታ እንደተገነባ ልክ እንደዛ ሐዋርያው ጳውሎስ የሮሜ መልእክት መጽሐፍ ሲጀምር ከእግዚአብሔር ሕግና ፍርድ ይነሳና በቀጣይነት ደግሞ ሰው ለዘላለም የሚኖርበትን የጸጋና የደህንነት ቤት ይሰራላቸዋል። በደንብ አድርጎ ያሳያቸዋል። ታቹ ግራውንዱ የመልእክቱ ዋና መነሻ ሐሳብ የእግዚአብሔር ፍርድና ሕግ ነው። የሐዋርያው ጳውሎስ ወደ ሮሜ ሰዎች መልእክት ይሄ ብቻ አይደለም። ከቁጥር 18 እስከ 32 ያለው የሐዋርያው ጳውሎስ መልእክት በቀጥታ ወደ እግዚአብሔር የፍርድ ዙፋን የሚያመጣቸው ቁጥሮች ናቸው። ከ18 እስከ 32 ያሉት ቁጥሮች የእግዚአብሔርን የፍርድ ዙፋን የሚናገሩ ቁጥሮች ናቸው። የሐዋርያው ጳውሎስ ዋነኛ ሐሳቡ ባለፈው ሳምንት በዚህ ሐሳብ ዙሪያ ስለተነጋገርን ዛሬና በሚቀጥለው ሳምንት ይሄንን ምዕራፍ ልንጨርስበት የምንችላቸውን ሐሳቦች እነግራችኋለሁ። እናንብበው የሮሜ መጽሐፍ ምዕራፍ 1 ከቁጥር 18 ጀምሮ የተወሰነውን ያህል ለትምህርታችን እንዲመቸን አድርገን እናነባዋለን። ይህ የሮሜ መልእክት አምስተኛው የወንጌል መጽሐፍ በመባል በመጽሐፍ ቅዱስ አስተማሪዎች ዘንድ የሚጠራ
የብዙ እምነቶችን ህይወት የለወጠ መልእክት ነው። ቁጥር 18 እንደዚህ ይላል፣ እውነትን በአመጻ በሚከለክሉ ሰዎች በአጥያተኝነታቸውና በአመጻቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና እግዚአብሔር ስለገለጣቸው ስለ እግዚአብሔር ሊታወቅ የሚችለው በእነርሱ ዘንድ ግልጥ ነውና፣ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል። ስለዚህም እግዚአብሔርን ያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውሉም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ ብሎ ሐዋርያ ጳውሎስ ለሮሜ ሰዎች በዚህ ከ18ኛው ቁጥር ጀምሮ ይነግራቸዋል። በዚህ ቦታ ብዙ ሰዎች የሐዋርያ ጳውሎስን የሮሜ መልእክት ካነበቡ በኋላ ምን የሚል ሐሳብ ይዘው ይነሳሉ? ስላላከበሩትና ስላላመሰግኑት የሚለውን ሐረግ ይወስዱና እግዚአብሔር ሰዎች ባጠፉ ጥፋት ሁሉ እየተከታተለ የሚቀጣ የፖሊስ አምላክ ነው ብለው እውነትን በሐሰት አምላካዊነቱን ወደ ሰውነት ለማውረድ ይተጋሉ። እሱ አምላክ ሆኖ ሳለ፣ ፈጣሪ ሆኖ ሳለ፣ ጌታ ሆኖ ሳለ ልክ እንደ ፖሊስ አይነት ሰው ያጠፋውን ጥፋት እየተከታተለ የሚቀጣ አይነት አድርገውት እውነትን በእውነትነት ደረጃ ሊቀበሉ ሲገባ ከዛ አልፈው ከአምላካዊነቱ በአንዳንድ መላምቶችና ፍልስፍናዎች ተከተሉ። እግዚአብሔርን ከአምላካዊነቱ ወደ ሰውነት ሊያወርዱት ጥረት ያደርጋሉ። ባለፈው ሳምንት የነገርኳችሁ እግዚአብሔር አምላክ የሚቆጣ አምላክ ብቻ ሳይሆን የሚቀጣ አምላክ እንደሆነ ነግሬያችኋለሁ። ምክንያቱም እግዚአብሔር የሚቀጣው ደግሞ ስለማያውቁ አይደለም ይላል የሮሜ መልእክት 32ኛው ቁጥር። እያወቁ እነዚህን የሚያደርጉ ሰዎች ፍርድ ይገባቸዋል የሚለውን፣ ሞት ይገባቸዋል የሚለውን ሕጉን እያወቁ ነው አመፃ ያደረጉት። በኤርትራ ባህር እንደተሻገሩ፣ መና እንደበሉ፣ ከግብፅ ባርነት እንዳወጣቸው እያወቁ ክደው አምላካችንና ያወጣን አምላክ ብለው የሚሉት ጥጃ በምድረ በዳ ስሩልን አይነት ያወራል። ስለዚህ እግዚአብሔር ምን አለ? ይቆጣል ብቻ ሳይሆን ይቀጣልም አይነት ነገር እየነገራቸው ነው የሚሄደው። ነገር ግን የሮሜ መልእክትን እያነሱ በየዘመኑ ታውቃላችሁ፣ የሐዋርያ ጳውሎስን መልእክት እያነበቡ ክርስትናን ፎልሲፋይ ለማድረግ ቻሌንጅ ለማድረግ የሚሰሩ ሰዎች እንዳሉ የታወቀ ነው። በፕሮቴስታንት እምነት ውስጥ ያሉ አንድ አሜሪካን ሀገር ያሉ ታዋቂ አስተማሪ እንኳን አምስቱ የሐዋርያ ጳውሎስ ስህተቶች ብለው መጽሐፍ አውጥተዋል እንዲሁም ደግሞ አንዳንድ የዚር ምንም አይነት ውሃ የማይቋጥር የፍልስፍና ደመና ዓለም ላይ የሚረጩ ሰዎች የሚነዙ ሰዎች ደግሞ ስለዚህ ነገር ሲናገሩ ሐዋርያ ጳውሎስ የጻፈውን የሮሜ መልእክት እንደ ተንታኝና እንደ ጥራት ደረጃ መዳቢያ አድርገው ሲያብራሩት እግዚአብሔርን ሐዋርያ ጳውሎስ ፕሬዘንት ያደረገው ወይም ደግሞ የሳለው በእያንዳንዱ የሰው የዕለት ተዕለት ኑሮና እንቅስቃሴ እየተከተለ ሰዎች ላጠፉት ጥፋት የሚቀጣ አይነት ትራፊክ፣ የሚቀጣ አይነት ፖሊስ ነው ብለው ያስባሉ። በዚህም ደግሞ እውነትን እየካዱ እግዚአብሔርን ከአምላካዊነት ማንነቱ ወደ ሰው ደረጃ ሊጎቱት ይፈልጋሉ። እንደውም ከዚህም ባለፈ ደግሞ በጣም በሚገርማችሁ ሁኔታ አስፈሪ እንደሆነ፣ ተቆጪ እንደሆነ፣ ገራፊ እንደሆነ አድርገው በመሳል ክብርና ምስጋናውን ለማዳፈን ይሞክራሉ። ክብር አይገባውም፣ ምስጋና አይገባውም፣ እሱ አስፈሪ ነው፣ ቀጪ ነው። እንደውም አንዳንዶቹ ፌር አይደለም እሳት ውስጥ መጨመሩ፣ ለአርባ ዓመት ጥፋት፣ ለአምሳ ዓመት ጥፋት የዘላለም ቅጣት ፌር አይደለም ይላሉ። ጆቫ ዊትነሶች ሲኦል የለም ብለው የሚያምኑበት ዋነኛው ምክንያታቸው ይሄ ነው። 60 ዓመት 70 ዓመት ሰው አጥፍቶ ዘላለም እንዴት በእሳት ይቃጠላል፣ እንዴት በእሳት ይቀጣል ብሎ ያስባሉ። አምላካዊነቱን ወደ ዋይት ሀውስ ቤተ መንግስት ወይም ደግሞ ወደ ከፍተኛ ፍርድ ቤት ሊያመጡት የሚፈልጉ ብዙ ሰዎች አሉ። የሎጥን ሚስት የጨዋም ዶና ስትቀር፣ እንደዚሁም ደግሞ ሶዶምና ጎሞራ በሳት ሲቃጠሉ እግዚአብሔር ፌር አልነበረም ማለት ነው። ፌር አልነበረም ማለት ነው። በኖ ዘመን ምድር በውሃ ስትጠፋ ፌር አልነበረም ማለት ነው። እግዚአብሔርን ከአምላካዊነቱ ማንነቱ በሰዋዊ አመለካከትና አመክንዮአዊ አስተሳሰብ መሬት አውርዶ ማውራትና መሞገት የሚቻልበት አይነት አምላክ አይደለም። ማንነት ያለው አምላክ አይደለም። እግዚአብሔር ከዚህ የላቀ
ሐሳቡን ይመረመር ማይችል በመክሩ ጥልቅ የሆነ እንከን ማይገኝለት ፍጹም ነው ብለን ስንል ያደረገው ነገር በጠቅላላ በምንም አይነት እንከን ማይወጣለት አምላክ ነው ይላል። ስለዚህ አንዳንድ ሰዎች እግዚአብሔር አስፈሪ ነው፣ ቀጪ ነው፣ ገራፊ ነው፣ እንደዚህ አንዳንድ ጥፋቶችን እየተከታተለ የሚቀጣ አምላክ ነው ብለው እንኳን ቢናገሩ እኔና እናንተ ቸርነቱን የቀመስን ፍቅሩን ያወቅን ሰዎች ስለ ቸርነቱ ስለ ደግነቱና ስለ መልካምነቱ መናገር ከፈለግን ከትናንት እስከ ዛሬ ለአይን በሚታክት ጆሮ ሰምቶት በማይጨርሰው ደግነት አምላካችን የተሞላ እንደሆነ እኛ ሕያው ምስክሮች ነን። በቸርነት ላይ ቸርነትን፣ በበጎነት ላይ በጎነትን እየጨመረ በክረምት ላይ በጋን፣ በእሁድ ላይ ሰኞን፣ በቅዳሜ ላይ እሁድን እየጨመረ መልካም ዘመን የሰጠን እግዚአብሔር ቸር አባታችን ነው። ስለዚህ ስለ ደግነቱ እንነጋገር፣ ስለ መልካምነቱ እናውራ ብለን ካልን ዘመን አይጨርሰውም። ችግሩ ምንድን ነው? ይህንን አምላካችን እግዚአብሔርን በመልካምነቱ ሳይሆን በቀጭነቱ የሚያስቡ ሰዎች አስቀድመውን በመጀመሪያ ደረጃ አጮልቀውና አጨፍግገው የሚያዩት እግዚአብሔርን ባልሆነ ደረጃ ቢያስቀምጡት የሚያስገርም ጉዳይ አይደለም። መጀመሪያውኑ ቢሆን ስለ እግዚአብሔር የነበራቸው አመለካከትና እውነት በጨለምተኛና በጣም በትንሽ ቀዳዳ እንደማይውት አይነት ነው። ጥሩ ያልነበረ እይታ ያላቸው ሰዎች ናቸው። አጨልመውና አጨፍግገው አጮልቀው ነው ስለ እግዚአብሔር የሚያዩት። ስለዚህ አጥርተው አያዩም። እንደነዚህ አይነት ሰዎች እግዚአብሔር ምን አይነት አምላክ እንደሆነ ግራ ቢገባቸው አይገርመንም። ወደ ሐዋርያው ጳውሎስ መልእክት ስንመጣ ግን በጣም የሚደንቃችሁን ነገር ልንገራችሁ። ግሪካውያን በሏቸው ሮማውያን ስራቸው የሚመሰክርባቸው ነገራቸው በጠቅላላ አፈ ታሪክ ከፍ ካለም መላምት ነው። ከዛም ከዘለለ ደግሞ ከተማ ውስጥ ትላልቅ ሐውልት እያቆሙ ላቆሙላቸው ሐውልቶች መስገድ ነው ስራቸው። ይሄ ስራቸው ደግሞ አላዋቂነታቸውን ነው የሚናገረው። ምክንያቱም አለን ብለው በሚሉት ጥበብና ችሎታ በራሳቸው እጅ የቀረጹትን ድንጋይ አማልክት አድርገው ሲሰግዱላቸው እውቀታቸው፣ ፍልስፍናቸው የመጨረሻ ድንቁርናና ሞት እንደሆነባቸው ነው ጳውሎስ የሚጽፍላቸው። እነሱ በዘመናቸው ሰማይ የነኩ ፈላስፎች ናቸው። ማንም የማይደርስባቸው ምሁራን ናቸው። ይሄ ምርምራቸው፣ ይሄ ምሁርነታቸው፣ ይሄ የመላምት ፍልስፍናቸው መጨረሻ ላይ ያመጣቸው በገዛ እጃቸውና ጥበባቸው ለቀረጹ ድንጋይ ተንበርክከው እንዲሰግዱ ነው ያደረጋቸው። ተንበርክከው እንዲሰግዱ ነው ያደረጋቸው። ሐዋርያው ጳውሎስ እነዚህ ፈላስፋነን አውቀናል፣ እግዚአብሔር ከፍጥረት መፈጠር ጀምሮ ለዓለም ሁሉ በፍጥረቱ አማካኝነት እየተገለጠ የኖረ አምላክ ነው። የማይታየውን ግራቪቲ ድንጋይ ወርውረው ሲመለስ ምን አሉ? ሰርቷልና ግራቪቲ ሁሌ አለ። ለማይታየው ግራቪቲ ያላቸው የህሊና ሚዛን አመክንያዊ አመለካከት በጣም ጥልቅ የሆነ መረዳት መለኮትን ካልዳሰስ ነው አናምንም አሉ። ግራቪቲ አምነው ሰማይና ምድርን የሞላውን አጥናፍ ዓለም የሞላውን እግዚአብሔር በዛው እነሱ ፒኤችዲያቸውን በሰሩበት በዛው በግራቪቲ እግዚአብሔር ፍጥረትን የሚያስተዳድረውን እግዚአብሔርን ግን አናቀውም የለም አሉ። ስለዚህ እነዚህ ፈላስፋነን ባይ ሞኞች፣ አዋቂነን ባይ ቂሎች በሐዋርያው ጳውሎስ አገላለጽ ምን አይነት ሁኔታ ውስጥ እንዳሉ በቁጥር 23 ላይ ሲናገር ምን ይላል መሰላችሁ? ሐዋርያው ጳውሎስ በምዕራፍ 1 ቁጥር 23 ላይ የሚናገረው ነገር ምን አይነት ባህሪ ሊያሳዩ እንደሚፈልጉ ጭምር ነው የሚናገረው። የማይጠፋውን የእግዚአብሔር ክብር በሚጠፋ ሰውና በሰዎች አራት እግርም ባላቸው በሚንቀሳቀሱት መልክ መስለው ምን አደረጉ ይላል። ይሄ ቁጥር ሁለት ነገር ነው፣ ትንቢት ነው። ወደፊት በእነዚህ ሰዎች ሕይወት ላይ ሊመጣ ላለው ነገር ምን እንደሆነ የሚያመላክት ትንቢትና እንደዚሁም ደግሞ እነዚህ ሰዎች ምን አይነት ባህሪ ሊያንጸባርቁ እንደሚፈልጉ ነው ሐዋርያ ጳውሎስ በቁጥር 23 ላይ የሚነግር። ሐዋርያ ጳውሎስ በዚህ ቦታ የሚናገረው ነገር ምንድን ነው? የማይለወጠውን በሚለወጠው፣ የማይጠፋውን በሚጠፋው፣ የዘላለሙን በጊዜያዊው፣ የከበረውን በተዋረደው ለወጡ።
መለወጥ ብቻ ሳይሆን ሲለውጡ በገዛጃቸው ዓለም በሚሉት አቅምና ጥበብ ተጠቅመው በእጃቸው የቀረጹትን ድንጋይ አማልክት አርገው ሰገዱላቸው ብሎ ይናገራል። በግሪክና በሮማውያን ከተሞች በዋንኛነት በድንጋይ ተጠርበው ይመለኩ የነበሩ እንደ አምላክ ይቆጠሩ የነበሩ ድንጋዮች ነበሩ። የፋርነስ ሄርኩለስ በሰው አምሳል አሰማምረው መለኮት ነው ብለው አምላክ ነው አማልክት ናቸው ብለው ይሰግዱላቸው ነበር። እነዚህን በከተሞቻቸው አለን በሚሉት ጥበብና አለን በሚሉት ዕውቀት በእጅ ስራቸው ስለው ያመልኳቸው የነበሩ አማልክቶቻችን ናቸው ብለው ይሰግዱላቸው ነበር። እነዚህን በጠቅላላ በእጃቸው በማዘጋጀት በወቅቱ ስለ ግራቪቲ ትንታኔ የሚሰጡ ስለ ምድር ጠፍጣፋነትና ሞላላነት ሐሳብ የሚሰጡ ሰዎች በተለያየ ነገር ይናገሩ ነበር። በጣም የሚደንቀውና እኔን የገረመኝና የነካኝ ሐሳብ መሰላችሁ? እነዚህን አለን በሚሉት በእጃቸው ጥበብና ዕውቀት ሰርተው ሲያበቁ የተጠቀሟቸው ለግብረ ገብና ለስነ መግባር ሳይሆን ለሚፈልጉት ስሜታቸውና ፍቃዳቸው አገልግሎት እንዲሰጡ አርገው መሾማቸው አስደናቂ ጉዳያቸው ነው። ግብረ ገብ፣ ስነ ስርዓት፣ ፍትህ በህይወታቸው እንዲሰፍን በገዛጃቸው የጠረቧቸውን እነዚህን ድንጋዮች አማልክት አርገው ሲያስቀምጧቸው እነዚህ በእጃቸው እየጠረቡ ያስቀመጧቸው አማልክቶች የሚመለከታቸው ጉዳይ የፍትህንና የስነ መግባርን ጉዳይ ሳይሆን የስሜታቸውንና የነፍሳቸው ፍቃድ የሚያሟሉላቸው አማልክት አርገው አስቀመጧቸው። ቬነስን እና አፖሎን እነዚህን የሚባሉትን ነገሮች በጠቅላላ ለሴሰኝነት አርገው አስቀመጧቸው። ለእያንዳንዱ ነገር አምላክ አለው ብለው የሚል ትምህርት በማስነሳት የፈርቲሊቲ አምላክ አለው፣ አንድ ወንድ አንድ ሺህ ሴት ጋር ቢተኛ ያ አምላክ ይደሰታል ብለው አመኑ። አምላክ ያስቀመጡት ልቅ ለሆነው ሴሰኝነታቸው ፈረስ ሆኖ እንዲጋልብላቸው እንጂ አመላቸው እንዲገታላቸው አይደለም። ለልባቸው መሻት ለልባቸው ሐሳብ ነው ያስቀመጧቸው። እግዚአብሔርን የማይፈልጉት ይሄንን የልባቸውን ልከኝነት ተቆጥቶ አመላቸውን አድበው ተረጋግተውና በቅድስናና በጽድቅ እንዲኖሩ ሕጉና ስርዓቱ ስለሚገዳቸው አይፈልጉትም። ከልባቸው ለልባቸው በጥበባቸው ድንጋይ ጠርበው አምላክ ነው ይላሉ። ከልባቸው ለልባቸው ሐሳብ ለልባቸው መሻት ድንጋይ ጠርበው አምላክ ነው ይላሉ። እግዚአብሔር ደግሞ ከልቡ የልባቸውን ድንጋይ አውጥቶ የሕይወትን መንፈስ ሕግ ሊጨምርላቸው እሱን በሚመስል ቅድስናና ጽድቅ እንዲኖሩ ስለሚፈልግ እየሰማችሁ ነው ወይ? ጥበብ አለ፣ እውቀት አለ፣ ችሎታ አለ፣ ሙያ አለ። እጅግ ላይ ጠርበ ስታበቃ ስነ መግባሬን አስተካክለው ስነ ስርዓት አስይዘኝ ግብረ ገብ እንዲኖረኝ ኃላፊነቱ ሰጥቻለሁ ብትል ቁጥሩ ነው። መጥፎ ነገር ከሰራው ትቀየመኛለህ እኮ ብትል ጥሩ ነው። ምን ነው ከልባቸው ላላቸው ምኞት የውስጣቸውን ጥበብ ተጠቅመው ለምኞታቸው ፍቃድ ማስፈጸሚያ የሚሆኑ አማልክቶችን እየጠረቡ አስቀመጡ። አስደናቂው በእጅ ስራ የተቀረጹ ጣዖቶች ዋነኛ ዓላማ እሱ ነው። የጦርነት አምላክ አለው ብለው ሲያምኑ አንድን የጦርነት አምላክ ጠርበው ሲያስቀምጡ በጠላቶቻቸው ላይ በግፍም ቢነሱ ተው አይላቸውም። የምኞታቸው ተዋጊ ነው የሚያቆሙት፣ የሐሳባቸው አስፈጻሚ ነው የሚያቆሙት። እግዚአብሔር ግን ይሁዳን ይከራከረዋል። ተው ብያለሁ በአመፃ ይናርጋል። ከኢዮሳፍጥ ጋር ሲጋባ እግዚአብሔር ይቆጣል። በልባቸው ያለውን የጨለማ ኢፍታዊ ሐሳብ ያስፈጽሙላቸው ዘንድ የልባቸውን ሐሳብ ከልባቸው በወጣ ምኞትና ጥበብ ተጠቅመው አምላክ ያስቀምጣሉ። አሁን ጠቡ የእግዚአብሔር ጽድቅና የነሱ የልብ ምኞት ጣዖታቸው ነው። እነዚህ ሰዎች
ካልተገደቡ በስተቀር እነዚህ ሰዎች ውስጣቸው ላለው ምኞት አሳልፎ ሲሰጣቸው አምላክ የሰራላቸው ምኞታቸው መጨረሻቸው ዲተርማይን እንዲያረግባቸው መልሶ ለአምላካቸው ሰጣቸው ነው የሚለው ጳውሎስ። ከወደቁ እግዚአብሔር መች ጣላቸው? ከሞቱ እግዚአብሔር መች ገደላቸው? ከታመሙ እግዚአብሔር መች አሳመማቸው? ያመልኩት የነበረው የውስጥ አምሮታቸው አምላክ ሆኖባቸው ፍጻሜያቸውን የሰራላቸው የተመኙት የውስጥ ምኞት። ሰው ምኞቱን አምላክ ያደርጋል። ምኞታቸውን አምላክ አድርጎ ያስቀምጡት። ምን ነው ዝም ብለ የሰፈሩን ትይዎች በጠቅላላ ባገባው ብለ አምሮ ይሄን በተመለከተ ሃንድል የሚያረግልኝ ይሄ ነው ብለ ታስቀምጣል። ምን ነው አሁን ቁጥር 23 ለአውራ ጳውሎስ ምን ያመሰላችሁ? የማይለወጣውን በሚለወጠው የዘላለሙ በጊዜያዊ የከበረውን በተዋረደው ለወጡት አለ። ይሄ ነገር ትንቢታቸው ብቻ አይደለም። ይሄ ነገር ሊያሳዩ የሚፈልጉት ባህሪያቸው ነው። ባህሪያቸውን ተናገረና ቁጥር 24 ላይ ምን ይላል መሰለ? ይሄንን አይቶ እግዚአብሔር ለማይረባ አይምሮ አይሳልፎ ሰጣቸው። ለምን? የማይለወጠውን በሚለወጠው የማይጠፋውን በሚጠፋው የዘላለሙን በጊዜያዊ የከበረውን በተዋረደው ስለለወጡ ይሄ ነገር የሚያስከትለው ውጤት አለ። የማይለወጠውን በሚለወጠው የዘላለሙን በጊዜያዊ የለወጠ ሰው ውጤት የሚያገኘው መተው ነው። መጣለው ሰው ጽድቅን በአመጻ ቅድስናን በኃጢአት ወንጌልን በኦሪት ሲለውጥ ውጤቱ በእግዚአብሔር መተው ነው። መጣለው አይተውም አይጥልም ይሸከማል የሚለው መዝሙር እዚህ ጋር አይሰራም። እስከ ሽበት እስከ ሽምግልና የሚሸከም ከመንገዱ እስካልወጣህና አምላክን እስካልረሳ ድረስ እንጂ ለልብ ምኞት ጣዖት እያስቀመጥክ አይጥልም አይተውም መዝሙር ብቻ ሆኖ ነው የሚቀረው። ተዋቸው፣ ለልባቸው ምኞት አሳልፎ ሰጣቸው። ለምን? የማይጠፋውን በሚጠፋው የዘላለሙን በጊዜያዊ ለውጠውታል። ቸርች ውስጥ ያደጋችሁ ዘኪዮስ አጭር ሰው ነበረ እያላችሁ የተማራችሁ የስብከት አይነት አልጫ፣ ቢጫ፣ ቀይ፣ ሰማያዊ ጥራት ደረጃ መዳብ ይመስል ሁሉንም ስብከት የምታውቁ እዚህም ያላችሁ በማርሴል ቲቪ የምትሰሙት ሰዎች ስሙ። ቸርቹ ስላደጋችሁ መንግሥተ ሰማያት የምትገቡበት ምንም አግባብ የለም። በክርስቶስ የተሰራው ጽድቅ በኃጢአት ከለወጣችሁት አዲሱን ሰው በምድራዊው ሰው ሰማያዊውን ዘር በምድራዊ ዘር ሰብስቲትዩት ያረጋችሁት ቀን በዛ ጊዜ ውጤታችሁ መተው ነው። እግዚአብሔር የተዋቸው ሰዎች የሕይወታቸው መጨረሻ ደግሞ እንደሚጠፋ እንስሳ አይምሮ እንደሌለው ሰው ይሆናል። እግዚአብሔርን የተዉ፣ እግዚአብሔርን የጣሉ፣ እግዚአብሔርን ከመንገዱ የወጡ ሰዎች ምን አይነት ሕይወት እንዳላቸው ኤርምያስ መጽሐፍ ምዕራፍ 10 ቁጥር 14 ይነግረናል። በጣም ብዙ ጴንጤዎች ስልጣን ላይ ሲወጡ እግዚአብሔርን ይረሳሉ። ቁርጥ ሲበሉ የቆሎ ጊዜውን እግዚአብሔር ይረሳሉ። በመኪና መሄድ ሲጀምሩ በእግራቸው የሄዱበትን እግዚአብሔር ይረሳሉ። ለአምልኮ የሚሆን ጊዜ አይኖራቸውም። ለቃል ለጸሎት የሚሆን ጊዜ አይኖራቸውም። መፈረጅ ያሳስባቸዋል። ካድሬ ሲሆኑ ሰማይ ዜግነቱ ይቀልባቸዋል። የዛን ጊዜ ከወጡበት ስልጣን በጥልቅ ተሐድሶ የወረዱ ቀን ሰላም የሚላቸው ይጠፋል። ኮሌታቸው ይጣመማል። ተጣመው ደግሞ አይተናል። እግዚአብሔርን የሚተው ሰው መጨረሻው ምን እንደሆነ ስማ። ሰው ሁሉ እውቀትን አጥቶ ሰንፏል። አንጥረኛም ሁሉ ማፈር ነው። እግዚአብሔርን ጥለው አንጥረኞች አንጥረው አምላክ ሰርተዋል። ስለዚህ አንጥረኞች ያፍራሉ አለ። ቀልጦ የተሰራ ምስሉ ውሸት ነውና እስትንፋስም የላቸውምና እነሱ ምናምንቴ የቀልድ ስራ ናቸው። በጣም የሚገርምን ነገር ልንገርህ። አውራ ጳውሎስ ፈላስፎች፣ የግሪክና የሮም ጠቢባኖች
የቀረጿቸውና የሰሯቸው በእውቀታቸውና በጥበባቸው አማልክት አድርገው ያስቀመጧቸው እግዚአብሔር በኤርምያስ መጽሐፍ ላይ ሲናገር ምናምን ተናቸው በተጎበኙ ጊዜ ይጠፋሉ አለ። ኤግዚስት ማድረግ አይችሉም፣ በመቆም አይችሉም፣ መዋጋት አይችሉም፣ መስራት አይችሉም፣ መንፈስ የሌለባቸው ሙታን ናቸው፣ ድንጋይ ናቸው አለ። ኤርምያስ መጽሐፍ ምዕራፍ 13 ቁጥር 5 ረስተሽኛልና አሁን ይሄንን ቃል የሚሰማ ሰው ይሄ ቃል ስለማይመለከተው አሜን ይበል። ረስተሽኛልና በሐሰትም ታምነሻልና እጣሽ የለካውልሽም እድል ፋንታ እጣሽ የሚወጣልሽ እጣ ይሄ ነው ይልሻል። ስለዚህ የልብስሽን ዘርፍ በፊትሽ ይገልጣለሁ፣ እፍረትሽም ይታያል። አጸያፊ ስራሽ ምንዝርናሽና ማስካካትሽን መዳራትሽን በኮረብቶች ላይ በሜዳም በዝቅጣም በከፍታም አይቻለሁ። ኢየሩሳሌም ሆይ ወየውልሽ፣ ለመንጻትሽም ቢበለሻል ቀሚስሽን እስከላይ እገልበዋለሁ ነው የሚለው። አዋርድሻለሁ ረስተሽኛልና ቀሚስሽን እስከላይ ገልቤ እርቃን አረግሻለሁ አዋርድሻለሁ ይላል። በተቃራኒው የማይረስቱን ሰዎች እንደዚህ ይላል አከብራቸዋለሁ ይላል። ወይኔ ረስተሽኛልና አለ አዋርድሻለሁ፣ ተክተሽኛልና በሌላ አሳድድሻለሁ አለ። ይሄ ነገር እኔን አይመለከተኝም የሚል ሰው አሜን ይባል። ሰው እግዚአብሔርን ሲረሳ ውጤቱ ይሄ ነው፣ መጨረሻው ይሄ ነው። እግዚአብሔርን ካረሳስ ኢሳይያስ መጽሐፍ 44 ቁጥር 21 ነው መጨረሻው። ያዕቆብ ሆይ አንተም እስራኤል ባሪያዬ ነህና ይሄንን አስብ፣ እኔ ሰርቻለሁ አንተም ባሪያዬ ነህ። እስራኤል ሆይ አረሳኸኝምና አንተ ደግሞ በእኔ ዘንድ አትረሳም አለ እግዚአብሔር ሲናገር። የተረሳ አይደለም። ለምን አረሳኝም? ጠዋት ማታ ታስበኛለህ። ዋና ጉዳዮችን ትተፊቴን ትፈልጋለህ። ምቾትህን ትተፍ ምቾቴን ትፈልጋለህ። ሐሳብህን ጥለ የልቤን ሐሳብ ልትሰማ ትመጣለህ። ስለዚህ አለ በእኔ ዘንድ አልተረሳህም አለ። በአምልኳቸው ፍትወት ስለሰከሩ እግዚአብሔር አምላክ ለስካራቸው አሳልፎ ሰጣቸዋል። ሰካራም ደግሞ መንገዱን ስለሚሰጥ አወዳደቁ አያምርም። ለማያምረው አወዳደቃቸው አሳልፎ ሰጥቷቸዋል። ወዶ አይደለም እግዚአብሔር እነሱን የሚወድቁት፣ እሱ ገፍትሯቸው አይደለም። የገባባቸው የፍትወት መጠጥ አንገዳግዷቸዋል። ሰካራም መንገዱን ስለሚሰጥ አወዳደቁ አያምርም። ድልድዩ አናት ላይ ባፍጢሙ ሊተከል ይችላል። ጤነኛ ሆኖ ያየው ሰው ጠጥቶ አድሮ ወድቆ ሲመጣ ሌላ ፊት ሆኖ ነው የሚመጣው። የሰካራም አፍንጫ፣ የሰካራም ጥርስ፣ የሰካራም ከንፈር፣ የሰካራም አይን ሰካራም ነው፣ ሰካራም ነው። በፍቶታቸው ስለሰከሩ ለምኞታቸው አሳልፎ ሰጥቷቸዋል። ስለዚህ አወዳደቃቸው አያምርም። እነዚህ ሰዎች አወዳደቃቸው የማያምረው ለምንድን ነው? ከሰካራም ከመንገዱ ሲወጣ ስለማያምር አወዳደቁ። ሶስት ጊዜ እኮ ነው ቼክ የሚያደርጉት ሊሻገሩ ሲሉ። ሰካራሞች ይሉና ለመድገም ሐሳብ ይሰጣሉ። እግዚአብሔር አያቸው። በጣም ተራቀው ሲያበቁ ሄርኩለስ የሚባለውን ቅርጽ ሰርተው አሰማምረው ሰገዱለት። እነዚህ ሰዎች እግዚአብሔር እንደዚህ አለ ቀሚሳቸውን ገልቤ አዋርዳቸዋለሁ። ሀፍረታቸውን አሳያቸዋለሁ። በሜዳና በኮረብታ ደግሞ አይቻቸዋለሁ። በእኔ ዘንድ የተረሱ ናቸዋል። አላስባቸውም አለ። ቁጭ ብለው ሲጠጡ በነበሩበት በዛው ቡቱሌ ተፈንክተው ሲያስገቧቸው በነበሩ አቡጀዲዎች በሱሪው በኩል ታንቀው ሞተው ያድራሉ። አዋርዳቸዋለሁ። እንደዚህ ነው የምገልጣቸው። አዋርዳቸዋለሁ። ቀሚሳቸውን ነው የምገልበው አለ እግዚአብሔር። ይወስዳቸውና በህዝብ ፊት፣ በፍርድ ቤት ፊት፣ በሚዲያ ፊት ቀሚሳቸውን ይገልበዋል። ባሽካኩበት ከተማ አንገት እንዲደፉ እንዲያቀረቁሩ ያደርጋቸዋል።
ከመንገዱ ፈቀቅ ያላለውን ሰው ብዙ ሐሳብ ያለበት ቦርሳውን ይዞ አምላኬ አይኔ ጌታ አይኔ ጌታ ያለ አናደውት ቆኖ ቸርችማ ሲል አዋርደውት የነበሩትን ሲመለስ ገለባ እንደሚበተን የጥላቶቹ ምክር ይበተነለት ካረሳውስ ምን ያረግልሃል? አልተረሳም። ከመንገዱ ያልወጣ በአምላኩ ዘንድ አይረሳም። አያውን ከሰው መንገድ ወጥተው ወደ ሰማይ መንገድ ስትገባ ከጓደኝነታቸው ጋር ታቆማለህ፣ ከውሏቸው ታቆማለህ፣ ከኔትወርካቸው ተወጣለህ። የነሱ ኔትወርክ በጥሰ የሰማይ ኔትወርክ ተቀጥላል። የነሱን ፕሮግራም ሰርሰ የቃል ፕሮግራም ትይዛለህ።